ለኢትዮጵያ ዜና አገልግሎት ሐሳባቸውን ያጋሩት ተንስቶቹ መልመል የሥራዊት አባላት የሀገር መከላከያ ሥራዊት ፍጹም ኢትዮጵያዊነት የሚንጸባረቅበት ተቋም ነው ይላሉ። ይህም ከራስ በፊት ለሕዝብ የሚለውን መርህ በመላበስ ለሀገር ሉዓላዊነትና ለሕዝብ ሰላም መጠበቅ መስዋዕትነት ለመክፈል ዝግጁ እንዳደረጋቸው ገልጸዋል። መልመል ወታደር ብዙ አለማየው ኢትዮጵያ ለዘመናት ሉዓላዊነቷ ተከብሮ የቆየች ታሪክ ያላቸው ሕዝቦች አገር ባለቤት ነች ስትል ገልጻለች። የአሁኑ ትውልድም የአባቶቹን ቃል ኪዳን አድራ በመረከብ ለቀጣዩ ትውልድ የተሻለች ኢትዮጵያን ማስረከብ ይጠበቅበታል ብላለች። የኢንጂነሪንግ ተማሪ እንደነበረች የገለጸችው መልመል ወታደሯ ለሀገር ሉዓላዊነት መጠበቅ የበኩሏን ለመወጣት መስዋዕትነት ለመክፈል መዘጋጀቷን አረጋግጣለች። ኢትዮጵያዊነት ከጥንት ጀምሮ ትልቅ ታሪክ ያለን ህዝቦች ነን። ነጻነታችንን አንድነታችንን አስከብረን እስካሁኑ ደቂቃ ድረስ ያለን ሀገሮች ነን። ስለዚህ ይሄን ደግሞ እኛ የአሁኑ ትውልድ ወይም ጄኔሬሽን ማስቀጠል ይጠበቅብናል። ይሄን ደግሞ አሁን እኛ ኢንጂነሪንግ ተማሪዎች ነን፣ ግን ከዛ ኢንጂነሪንግ ተማሪነታችን ጎን ለጎን የሀገራዊ ግዴታም ስላለብን ይሄንም ማስቀጠል ስላለብን ያው ሀገራችን ለማገልገል የሀገር ፍቅር ደግሞ ያው እስከ መሞት ድረስም ይከፈላል። መልመል ወታደር ኢማን ዋሱ በበኩላ ኢትዮጵያ ከአሸባሪው የህወሓት ቡድን ነጻ እንድትወጣ በመሻት የአገር መከላከያ ሰራዊቱን መቀላቀሏን ገልጻለች። ለአገሬ አለሁላት የምትለው ኢማን ቀደምት አባቶቹ ያስረከቧትን ሉዓላዊነት የተጠበቀች አገር ለማስቀጠል ቁርጠኛ መሆኗን ተናግራለች። ኢትዮጵያውያን ወጣቶች ለአገር ሉዓላዊነት መከበር የመከላከያ ሰራዊቱን በመቀላቀል ለሀገራቸው ዳር ድንበር መከበር እንዲተጉም ጥሪዋን አቅርባለች። የታላላቅ አባቶቻችን እና እናቶቻችን አደራ ተቀብለን ዛሬም ነገም ዛሬም ወደኋላም ወደፊትም ወደፊት ለመቀጠልና ወደኋላ ላለመሸሽ ወስናለሁኝ እኔ በራሴ ማለት ነው። ላስተላልፍ የምወደው መልእክት ደግሞ እህቶቻችን፣ ወንድሞቻችን፣ ታናናሾቻችንም ሆነ ታላላቆቻችን ወደኋላ ይቀሩት መተው እንደኛ ሰልጥነው እንደኛ አገራቸውን ወደው ለአገራቸው መስዋዕትነት እንዲከፍሉ መልእክት አስተላልፋለሁ። ለሀገር ሉዓላዊነት መከበር ለሚከፈለው ዋጋ አንዳች ቁጭት የለኝም ያለችው ደግሞ መልመል ወታደር መቅደስ ታምሬ ናት። እጄ ቢቆረጥ አይቆጨኝም፣ እግሬ ቢቆረጥ አይቆጨኝም። ለሀገሬ ነው የቆምኩትና ለሀገሬ ነገም ዛሬም አለሁላት። የማስተላልፈው መልእክት ወንድም እህት አለኝ፣ ጓደኞች አሉኝ፣ ጎረቤት፣ የሰፈር ልጆች አሉ። እነሱንም ዳግመኛ እንዲመጡ ነው የማደርጋቸው።